ይሄ ቤታችን እስኪገባ ድረስ መጠበቅ የለብንም አቤቱታ ማቅረብ አለብን ምንም ሴት ነኝ እህቶችም አሉኝ ቤተሰብም አለኝ ስለዚህ ነገ ማለ ይሄ ነገር ሊፈጠር እንደሚችል አናቅ በኢትዮጵያነታችን ይሄ ነገር በእኛ ላይ መፈጠሩ በጣም ነው በእውነት የሚያሳዝነው ይሄ እነዚህ ሰዎች እነዚህ ልጆች ወዴት እንደሄዱ አይታወቅም ማሆኑ ያሉበት አድራሻም እስካሁን ድረስ አይታወቅም መንግስቴ ይሄን ነገር አይቶ ለነዚህ ለተጎዱ ወይንም ለታፈኑ አካላት ባፋጣኝ መልስ እንዲሰጥልን እቻችን መልሱልን ተመለሰልኝ ልጅ ተታያዘ 3 ቀን የደወለልኝ በራሱ ስልክ ሳይሆን በነዚያ በአዙት ስልክ ህይወቱ እንዴት እንደሆነ አነገረኝ ብቻ ደና ነኝ ነው አለ ኒንጃኒ በግድ ተይዞም እንደሆነ ኒንጃኒ ደና ነኝ ጦለት አርጉልኝ ደና ነኝ ራሱ እንትን አቦቀ ነው ደውላ ያገኘዋት እንጂ የለም እኛማ መንቸስ ይሄው እላል መላ ለተቀና የጉድ ያለ ነው እግዚአብሔር ቢሰማነ መንግስትም ቢራራልን ይሰዱልን እያለ ነው እኛማ አማራይት በለየለም እያለ ነው እናለቅስ ወይኔ ሰድግ ሰድግ የለም ማለት ነው አይ ወይኔ አይ በላይ ነሽ አይና በርልብና ልጅን ወይኔ ሞቴ ሞቴ መንግስት ወረታ ይመልስልኝ ያለ መንቅ ነበርኝ እንጃ መንግስት እንደ ወረታ ይመልስልኝ እንደሆነ አላውቅም እኔ እንግዲህ እንደዚህ የሚያውቀው ነገር የለም የቤት ልጅ ነው በቃ እንኳን የሰው ሀገር በራ ሀገሩን በራ ማውቀው ጭራሽ ሐላፊነት የኛ የናንተ ብቻ ሳይሆን የሁላችንም ባገር ደረጃ ያለ ሐላፊነት ነው ሁላችንም ይሄ ነገር ይመለከተናል ስለዚህ እህቶቻችን ነፃ እንዲወጡ የበኩላችንን ድርሻ መወጣት አለብን እኔም ሴት ነኝ እህቶችም አሉኝ ቤተሰብም አለኝ ስለዚህ ነገ ማለ ይሄ ነገር ሊፈጠር እንደሚችል አናቅ ስለዚህ ሁላችንም የበኩላችንን ድርሻ መወጣት አለብን በጣም ያሳዝነው ይሄ ነገር እንደሰማ እውነትም ለመናገር በጣም ማመራሱ የሚከብድ ነገር ነው እና ለረጅም ጊዜ ድምጻቸው ጠፍቷል እየሰማንም አይደለም ያው ሀገርም ተጨንቋል ቤተሰብም ተጨንቋል ስለዚህ ጉዳይ በጣም የሚያሳዝን ስሜት ነው የሚሰማው በመጀመሪያ በጣም አዝኛለሁ ላይክ ይሄ ቤታችን እስኪገባ ድረስ መጠበቅ የለብንም አቤቱታ ማቅረብ አለብን ለሚመለከተው አካል መንግስትም እርዳታ እንዲጠይቀን መጠየቅ አለብን አሁን እኔ ቦሆንስ ብለን በራሳችን ላይ እንደደረሰ አርገን አቤቱታ ማቅረብ አለብን እና ደግሞ መንግስትም ዝም ማለት የለበትም ምክንያቱም በቃ ይሄ ህብረተሰብ ነው ሴቶቻችን ማለት የኔ ስህት ብትሆን ምንድነው የሚሰማን ምንድነው ምናረጋው ምናረጋውን አሁንም ማረጋ አለብን ዝም ያላችሁ ሰዎች ባካችሁ እርዳታችሁን እንፈልጋለን እውነት ለመናገር በጣም የሚያሳዝንና የሚዘገንን ነገር ነው ምክንያቱም ኢትዮጵያ ውስጥ እንደዚህ አይነት ይፈጠራል ብሎ የማይታሰብ ነገር ነው እና በእኔ በበኩሌ በግሌ በጣም አዝኛለሁ በጣም የሚያሳዝን ነገር ነው ከኔም አልፎ ለቤተሰቦቻቸው ለእናት አባቶቻቸው በጣም የሚዘገንን ነገር ነው እና በእኔ በኩል የማስተላልፈው ነገር ቢኖር መንግስት ብቻ ሳይሆን ማንንም ሰው ያየ ቢሆንም ባለው በግሉ በራሱ ቢረዳ በኢትዮጵያነታችን ይሄ ነገር በእኛ ላይ መፈጠሩ በጣም ነው በእውነት የሚያሳዝነው እነዚህ ሰዎች እነዚህ ልጆች ወዴት እንደሄዱ አይታወቅም ማሆኑ ያሉበት አድራሻም እስካሁን ድረስ አይታወቅም መንግስቴ ይሄን ነገር አይቶ ለነዚህ ለተጎዱ ወይንም ለታፈኑ አካላት ባፋጣኝ መልስ እንዲሰጥልን ነው የምጠይቀው እና ቤተሰቦቻቸውን በዚህ ሰዓት እየተቸገሩ ያሉ ነው ምንም በቃ ያሉበት መረጃ የትም እንዳሉ አይታወቅም ስለዚህ እነዚህ ነገሮች ታይተው መንግስት ባፋጣኝ እነዚህን ሰዎች አግኝቶ ለቤተሰቦቻቸው እንዲመልስ ነው መልእክቴን ማስተላለፍ ስለዚህ ሁላችንም የበኩላችንን መወጣት አለብን እኔ እንደ ግለሰብ እንደዚህ አይነት ሰዎች እንዲገኙ ያሉበትን መረጃ እንድናገኝ ከብሶች እየጠየቁ ነው ግን እስካሁን ድረስ እንደ ግለሰብ እኔም ጠይቄያለሁ ግን እስካሁን ድረስ የተሰማ ነገር የለም ወደፊትም እነዚህ ሰዎች እስከሚገኙ ድረስ የበኩሌን አስተዋጽኦ አድርጋለሁ ብዬ አስባለሁ ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰብ ሁኑ እናመሰግናለን